የሩሲያው ፕሬዝዳንት ቭላድሚር ፑቲን ሀገራቸው በምስራቃዊ ዩክሬን ተጨማሪ ይዞታዎችን መቆጣጠሯን ገለጹ። ዩክሬን በሩሲያዋ ኩርስክ ግዛት ዘልቃ ገብታ ጥቃት ማድረሷ ሞስኮ በምስራቃዊ ዩክሬን የምታደርገው እንቅስቃሴ ማስቆም አልቻለም ብለዋል። ሞስኮ በአሜሪካ ፕሬዝዳንታዊ ምርጫ ማንን እንደምትደግፍ ይፋ አደረገች። በቀጣይ ኖቬምበር ወር ላይ በሚደረገው ምርጫ ካማላ ሃሪስን እና ትራምፕ ይፎካከራሉ። ታዲያ ፕሬዝዳንት ፑቲን ከሁለቱ ማንን እንደሚደግፉ ተጠይቀው ድጋፋቸውን ለካማላ ሃሪስ ሰጥተዋል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። በ24 ሰዓት ውስጥ ጎልተው የተሰሙ ወታደራዊ ክንውኖች በሰሞነኛ ይዳሰሳሉ። የዛሬውን መረጃ እነሆ። ቀይ መስመሮች አሉን፣ እነዚህን ቀይ መስመሮችን አልቀየርናቸውም፣ ይዘናቸውን ቆያለን ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተሰምተዋል። ቀይ መስመር ያሉት የጋዛና ግብጽ መሻገሪያ ነው። ጦራቸው በፍጹም የፊላዴልፊ ኮሪደር እንደማይለቀቅ ቁርጥ አድርጓል። እስራኤል ከፊላዴልፊ ኮሪደር ወታደሮቿን አላስወጣም ማለቷ የተጀመረውን ዘላቂ የተኩስ አቁም ስምምነት የማደናቀፍ ሙከራ ነው ሲል ደግሞ ሐማስ ተቃውሞ አሰምቷል። በፕሬዝዳንት ቮሎዲሚር ዘለንስኪ አስተዳደር ውስጥ ዋነኛ ሰው ሆነው የሰነበቱት ኩሌባ ምክንያቱን ይፋ ባላደረጉት ምክንያት ከስልጣን ለቀዋል። ሁሉንም መረጃዎች ከሰሞነኛ ጥንቅር ያገኛሉ። ላይክ እና ሰብስክራይብ በማድረግ ቤተሰባችንን እንዲቀላቀሉ በአክብሮት እንጋብዛለን። የሚያስቆመን አልተገኘም። ፑቲን የሩሲያው ፕሬዝዳንት ቭላድሚር ፑቲን ሀገራቸው በምስራቃዊ ዩክሬን ተጨማሪ ይዞታዎችን መቆጣጠሯን ገለጹ። ፕሬዝዳንት ፑቲን በቭላዲቮስቶክ ከተማ እየተካሄደ በሚገኘው ኢስተርን ኢኮኖሚ ፎረም ላይ ባደረጉት ንግግር ዩክሬን በሩሲያዋ ኩርስክ ክልል ዘልቃ ገብታ ጥቃት ማድረሷ ሞስኮ በምስራቃዊ ዩክሬን የምታደርገው እንቅስቃሴ ማስቆም አልቻለም ብለዋል። ኪየቭ በኩርስክ መግባቷ ወሳኝ ወታደራዊ ኃይሏን እያሳጣት መሆኑንና በአንጻሩ ሩሲያ በምስራቃዊ ዶንባስ ክልል ተጨማሪ ይዞታዎችን እንድትቆጣጠር ማስቻሉን ነው ፑቲን ያነሱት። የጠላት ወይም ዩክሬን ዓላማ ተደናግጠን በወሳኝ ስፍራዎች ጦርነት እንድናቆምና ከሌሎች አካባቢዎች ወደ ኩርስክ ወታደሮችን እንድናሰማራ ነበር፣ ግን አልተሳካም ብለዋል። የሩሲያ ወታደሮች ከአንድ ወር በፊት የሀገራቸውን ድንበር ጥሶ የገባውን የዩክሬን ጦር ለማስወጣት ቅዱስ ግዳጅ ተሰጥቷቸዋል ሲሉ መደመጣቸውንም ሮይተርስ ዘግቧል። የዩክሬን ጦር አዛዥ ኦሌክሳንደር ሲሪስኪ ግን የኩርስክ ዘመቻ ክሬምሊንን ማስደንገጡን ገልጸዋል። ፑቲንና የሩሲያ ሹማምንት በበኩላቸው ኪየቭ ሁለት ዓመት ባለፈው ጦርነት ትልቁ የታክቲክ ስህተት መሆኑን ተናግረዋል። ለሩሲያ ጦርነትን ወደ ራሷ ግዛት ወስደንላታል ያሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጦራቸው በኩርስክ ክልል ይዞታውን አስፋፍቶ በቀጣይ ከሞስኮ የሚቃጣበትን ጥቃት ለመከላከል ምሽግ እንደሚገነባ መናገራቸው የሚታወስ ነው። የሩሲያ አቻቸው ፑቲን ግን ቁጥራቸው ያልጠቀስኳቸው የዩክሬን ወታደሮች ተደምስሰው ከኩርስክ ክልል እየወጡ መሆኑን ነው በቭላዲቮስቶክ እየተካሄደ ባለው ፎረም ላይ ያብራሩት። በምስራቃዊ ዩክሬን የምናደርገው እንቅስቃሴ የሚያስቆመን አንዳች ኃይል አልተገኘም ማለታቸው ተዘግቧል። ኪየቭ በ2023 ላይ ይጀምረዋለሁ ያለችው የመልሶ ማጥቃት ዘመቻ ሳይሳካ መቅረቱን ተከትሎ ሞስኮ በምስራቃዊ ዩክሬን ተጨማሪ ግዛቶችን እየተቆጣጠረች ነው። የዩክሬንን 18 በመቶ መሬት የተቆጣጠረችው ሩሲያ ወቅታዊው የኩርስክ ዘመቻ ከኪየቭ ጋር ለድርድር የሚያስቀምጥ አይደለም ብላለች። ፑቲን ቻይና፣ ህንድና ብራዚል ሀገራቱን ሊያደራድሩ እንደሚችሉና በጦርነቱ መጀመሪያ አካባቢ በቱርክ ኢስታንቡል ስምምነት ተደርሶባቸው የነበሩ ጉዳዮች የንግግር መነሻ መሆን እንደሚችሉ ገልጸዋል። ፑቲን ካማላ ሃሪስን ደገፉ። ሞስኮ በአሜሪካ ፕሬዝዳንታዊ ምርጫ ማንን እንደምትደግፍ ይፋ አደረገች። በቀጣይ ኖቬምበር ወር ላይ በሚደረገው ምርጫ ካማላ ሃሪሰን እና ትራምፕ ይፎካከራሉ። ታዲያ ፕሬዝዳንት ፑቲን ከሁለቱ ማንን እንደሚደግፉ ተጠይቀው ድጋፋቸውን ለካማላ ሃሪሰን ሰጥተዋል። ትላንት ሐሙስ በቭላዲቮስቶክ ከተማ በኢስተርን ኢኮኖሚ ፎረም ላይ የተገኙት ፕሬዝዳንቱ ካማላ ሃሪሰን ሳቃቸው ይገባል ብለዋል። ፕሬዝዳንት ጆ ባይደን እጩነታቸውን አሳልፈው በመስጠታቸው ክብር ይገባቸዋል ያሉት ፑቲን ካማላ ሃሪሰን መንገዳቸው እየተቃና ነው ብለዋል። ፑቲን ከምዕራቡ ሀገራት መሪዎች ጋር ከተነጋገሩ ረጅም ጊዜ መሆኑን አንስተው የአሜሪካ ምርጫ የሚመለከተው የአሜሪካ መራጭ ሕዝብን ነው ብለዋል። ሆኖም ሞስኮ ቀደም ሲል ባይደንን ትደግፍ እንደነበር እሳቸው ካማላ ሃሪሰንን በመምረጣቸው እኛም እሷን እንደግፋለን ብለዋል። የሪፐብሊካን እጩና የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከፑቲን ጋር ወዳጅ ስለመሆናቸው ብዙ ጊዜ ይናገራሉ። ታዲያ ፑቲን ካማላን መደገፋቸውን ሲሰሙ ሳይበሳጩ አልቀሩም። ፕሬዚዳንት ትራምፕ የፑቲን ድጋፍ ምን ብዬ እንደማስበው ምን እንደሚሰማኝ አላውቅም ሲሉም ተሰምተዋል። እስራኤል የጋዛ ግብጽ መተላለፊያን አለቅም አለች።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ጋዛና ግብጽ ከሚጋሩትና ስልታዊ ጠቀሜታ ካለው የፊላዴልፊ ኮሪደር እንደማይለቅ ተናግረዋል። ጠቅላይ ሚኒስትሩ በኢየሩሳሌም ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ ወደፊት በሚኖር ዘላቂ የተኩስ ማቆም ስምምነት ውስጥ በጋዛና ግብጽ ድንበር የእስራኤል ወታደሮችን ለማስፈር ሌላ አማራጭ ካለ ለመቀበል ዝግጁ ነኝ ካሉ በኋላ ግን ሌላ አማራጭ ያለ አይመስለኝም ሲሉ ተደምጠዋል። ኔታንያሁ በዚህ ነጻ የድንበር ቀጠና የመሳሪያ ዝውውርን ለመግታትና ታጋቾች ወደ ሌላ ስፍራ እንዳይወሰዱ የእስራኤል ጦር ወታደሮች መቆየት ይኖርባቸዋል ሲሉ ተከራክረዋል። እስራኤል ከፊላዴልፊ ኮሪደር ወታደሮቿን አላስወጣም ማለቷ የተጀመረውን ዘላቂ የተኩስ አቁም ስምምነት የማደናቀፍ ሙከራ ነው ሲል ሐማስ መቃወሙ ሮይተርስ የዜና ወኪል ዘግቧል። ጨምሮም እስራኤል ላይ ጫና የማሳደሪያ ጊዜው አሁን ነው ብሏል። ረቡዕ መግለጫ የሰጡት ኔታንያሁ ወደፊት ማንኛውም ዘላቂ የተኩስ አቁም ስምምነት የሚኖር ከሆነ በፊላዴልፊ ኮሪደር በኩል ምንም አይነት ክፍተት የሚተው ሊሆን አይችልም ብለዋል። በጽሁፍ ወይም በቃል ሳይሆን መሬት ላይ በተግባር በዚያ ኮሪደር ላይ የሆነ ያለውን ለመከላከል የሚያስችል ሌላ አማራጭ ካለ ለመቀበል ዝግጁ ነን ያሉት ኔታንያሁ ይህ ሲሆን አይታየኝም፣ እሱ እስከሚሆን ደግሞ እዚያ እንቆያለን ብለዋል። ኔታንያሁ ደጋግመው እያሳዩት ያለው ፍላጎት በደቡባዊ ጋዛ የሀገራቸው ጦር የመውጣት ቅንጣት ፍላጎት እንደሌለው ማረጋገጫ የሰጠ ነው። ይህንን ፍላጎታቸውን አስረግጠው የተናገሩት ሲሆን በድንበሩ የእስራኤል ጦር መቆየትን አስፈላጊነት ቀይ መስመር ሲሉ ገልጸውታል። ሰዎችን ይህ ውሳኔ ከድንበሩ የእስራኤል ጦር መውጣት ስምምነቱን ያኮላሸዋል ይላሉ። እኔ ደግሞ ይህ ከሆነ እኛን ያኮላሸናል እላለሁ ሲሉ ተናግረዋል። ኔታንያሁ ባለፈው ሳምንት ሐማስ 6 ታጋቾችን መግደሉን በተመለከተ በሰጡት አስተያየት ምክንያታዊ ያልሆነ ኢሞራላዊና ጤነኝነት የሚጎለው ተግባር ነው ብለዋል። ቀይ መስመሮች አሉን፣ እነዚህን ቀይ መስመሮችን አልቀየርናቸውም፣ ይዘናቸውን ቆያለን ብለዋል። የጠቅላይ ሚኒስትሩን በጋዛ ግብጽ ድንበር ወታደሮችን የማቆየት ፍላጎት የደህንነት ጉዳዮች ኃላፊያቸውና የመከላከያ ሚኒስትሩ በሌሎች አማራጮች እንዲተኩ ማሰባቸውን በተመለከተ በስፋት ሲዘገብ ቆይቷል። በአካባቢው ያለውን ሁኔታ የሚቃኝ በቴክኖሎጂ የታገዘ መፍትሄ ወይም የእስራኤል አጋር የሆኑ ሀገራት ወታደሮች እንዲሰፍሩ ማድረግን እንደ አማራጭ ቀርበዋል። ከእስራኤል ጋር ግንኙነት ያላቸው መገናኛ ብዙሃን እንደዘገቡት በጉዳዩ ላይ በነበረ ውይይት በመከላከያ ሚኒስትሩና በኔታንያሁ መካከል በኃይለ ቃል የተሞላ ምልልስ ነበር። በዚህ ምልልስ ኔታንያሁ ድርድር ጭራሽ አትፈልግም የሚል ወቀሳ እንደቀረበባቸው ተሰምቷል። ኔታንያሁ ጦርነቱን ከማቆሙ በፊት የሐማስ መሪው ያህያ ሲናዋርስ እንዲገደሉ ጽኑ ፍላጎት እንዳላቸው በርካቶች ያምናሉ። ኔታንያሁ ስምምነት እንዳይደረስ እንቅፋት የሆነው ሐማስ ነው ሲሉ ይተቻሉ። በአሜሪካው ፕሬዝዳንት ጆ ባይደን ከፍ ያለ ፍላጎት የታቀደው የተኩስ ማቆም ስምምነት ሊጀመር የሚችለው እስራኤልና ሐማስ ቢስማሙ ብቻ ነው። የእስራኤል ብሔራዊ ሬዲዮ ጣቢያ ስማቸውን ያልጠቀሰ ከፍተኛ ባለስልጣን ዋቢ አድርጎ እንደዘገበው የእስራኤል ዋነኛ ተደራዳሪና የሞሳድ ኃላፊው ዴቪድ ባሪን የእስራኤል ጦር ከጋዛ ግብጽ ድንበር የመውጣት ጉዳይ በድርድሩ ሂደት የሚመጣ ሊሆን ይገባል ብለው ያምናሉ። ሰላዩ ዶልፊን በጥይት ተመቶ መሞቱ ታወቀ። የሩሲያ ሰላይ ነው የሚባለው አሳ ነባሪ በጥይት ተመቶ ሕይወቱ ማለፉ ተገልጿል። ምዕራባውያን ሀገራት ሩሲያ አሳ ነባሪን በማሰልጠን የአርክቲክ ሀገራትን እየሰለለች ነው ሲሉ ይደመጣል። ሀገራቱ ይህንን እንዲሉ ያስቻላቸው ደግሞ ነጩ አሳ ነባሪ ሩሲያ ከኖርዌይና ስዊድን ጋር በምትዋሰንባቸው አካባቢዎች በመታየቱ ነው። የአሳ ነባሪ በወገቡ ላይ ሰው ሰራሽ ቁስ መታየቱ አሳ ነባሪው በተለየ መንገድ ለሰዎች ፍቅር ያለው መሆኑ የሩሲያ ሰላይ ነው እንዲባል ምክንያት ሆኗል። ሩሲያ በበኩሏ አሳ ነባሪው ለስለላ ስራ ስልጠና በመስጠት አሰማርተዋለች መባሉን አስተባብላለች። በአርክቲክ ውሃማ አካባቢዎች በተደጋጋሚ የሚታየው ይህ አሳ ነባሪ ምናልባት ከእንስሳት መንከባከቢያ ስፍራ ያመለጠ ሊሆን እንደሚችል ግምቷን ተናግራለች። ይሁንና ይህ ብዙ የተባለለት ነጩ አሳ ነባሪ ከአምስት ቀናት በፊት ሞቶ መገኘቱ አይዘነጋም። አሳ ነባሪውን በሩሲያና ኖርዌይ ቀይ ባህር ላይ አሳ እያጠመዱ የነበሩ አባትና ልጅ አግኝተውታል ተብሎም ነበር። ጉዳዩ የብዙዎችን ትኩረት መሳቡን ተከትሎ የዚህ ተወዳጅ አሳ ነባሪ ሞት እንዴት ሊከሰት ቻለ የሚለው ጉዳይ ሲመረመር ቆይቷል። ዋን ሁዌል የተሰኘ የእንስሳት መብት አስከባሪ ድርጅት እንዳለው አሳ ነባሪው በጥይት ተመቶ መገደሉን የሚያሳዩ ምልክቶች እንደተገኙበት ቢቢሲ ዘግቧል። ድርጅቱም አክሎም አሳ ነባሪው ሞቶ የተገኘበት ኖርዌይ ወንጀሉ ለምንና በማን እንደተፈጸመ ለማወቅ ምርመራ እንድታደርግ ጥያቄ ቀርቦላታል። የአሳ ነባሪ ለሩሲያ ይሰልላል መባሉን ተከትሎ ህቫል የሚባለው የኖርዌይ ቋንቋ እንዲሁም የሩሲያው ፕሬዝዳንት ቭላድሚር ፑቲን ስምን በመውሰድ ቫልዲሚር የሚል ስያሜ ተሰጥቶት ነበር። የዜሌንስኪ ዋነኛ ሰው ስልጣን ለቀቁ።
የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በገዛ ፈቃዳቸው ከስልጣን መልቀቃቸው ተሰማ። የሩሲያና ዩክሬን ጦርነት ከተጀመረ በኋላ ፕሬዝዳንት ቮሎዲሚር ዜሌንስኪ አስተዳደር ውስጥ ዋነኛ ሰው ሆነው የሰነበቱት ኩሌባ ምክንያቱን ይፋ ባላደረጉት ምክንያት ከስልጣን ለቀዋል። ኩሌባ በተለያዩ የዓለም ክፍሎች በመዘዋወር የዩክሬንን አቋም በማንጸባረቅ ድጋፍ ለማሰባሰብ ከፍተኛ የዲፕሎማሲ እንቅስቃሴን በማድረግ ይታወቃሉ። የውጭ ጉዳይ ሚኒስትሩ መልቀቂያቸውን ከማስገባታቸው ቀደም ብሎ የዩክሬን ምክትል ጠቅላይ ሚኒስትርን ጨምሮ 3 የተለያዩ ሚኒስትሮች በተመሳሳይ በገዛ ፈቃዳቸው ከስልጣን መልቀቃቸውን የሚያሳውቅ ደብዳቤ አስገብተዋል። የአገሪቱ ፓርላማ በነገው ዕለት በሚያካሂደው ስብሰባ የሚኒስትሮቹን መልቀቂያ ተቀብሎ እንደሚወያይ ሲኤንኤን አስነብቧል። ኩሌባ ከስልጣን የለቀቁት ዜሌንስኪ በዚህ ወር ወደ አሜሪካ ለጉብኝት ለማቅናት ዝግጅት እያደረጉ በሚገኙበት ወቅት ነው። ከዚህ ባለፈም በምስራቃዊ ግንባር ፓክሮቭስክ ከተማን ለመቆጣጠር የሩሲያ ጦር እየገፋ በሚገኝበት በዚህ ጊዜ የሚኒስትሮቹ ከስልጣን መልቀቅ በዜሌንስኪ አስተዳደር ላይ ክፍተት ሊፈጥር እንደሚችል ተነግሯል። የሚኒስትሮችን ከኃላፊነት መነሳት ተከትሎ ንግግር ያደረጉት የአገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ መንግስታቸው ትኩስ ኃይል እንደሚያስፈልገው ገልጸዋል። ፕሬዝዳንቱ በተባበሩት መንግስታት ድርጅት ዓመታዊ ጉባኤ ለመሳተፍ ወደ ዋሽንግተን ከማቅናታቸው በፊት በካቢኔያቸው ያጋጠማቸውን ክፍተት በአፋጣኝ ለመሙላት አዳዲስ ተሿሚዎችን ምልመላ እንደሚጀምሩ ይጠበቃል። በዚህም ከዜሌንስኪ ካቢኔ ውስጥ 50 በመቶዎቹ በአዳዲስ ባለስልጣናት እንደሚተኩ ነው የተነገረው። ሩሲያ በዩክሬን አጠናክራ በቀጠለችው ጥቃት ዩክሬን ከፖላንድ ጋር በምትዋሰንበት የድንበር ከተማ ለቪቭ ከፍተኛ የተባለውን የሚሳይል ጥቃት መፈጸሟ ተሰምቷል። በዚህም ጥቃት 7 ሰዎች ሲገደሉ 25 ሰዎች ደግሞ ጉዳት የደረሰባቸው ሲሆን፣ በተመሳሳይ በትላንትናው ዕለት በማዕከላዊ ዩክሬን በወታደራዊ ማሰልጠኛ ተቋም ላይ በደረሰ ጥቃት 53 ሰዎች ሲሞቱ በ270 ሰዎች ላይ ደግሞ ጉዳት መድረሱ ነው የተዘገበው። ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።